ባለፈው ሳምንት ብሩክታይት አንድ ሞል ይዛኝለች ዛሬ ደግሞ እኔ ሌላ ሞል ሞል በሞል ነን ሞል በሞል እ ከተማውን ያዳረስነው ነው ማለት ምን ይሻላል አይሻልም የታከባቢ ምን ይሄድ ጉርድሾላ ጉርድሾላ እንሄዳለን አንድ ሞል ላይ ወተን ያለውን ቤት ያፈራው ነገር አብረን እናያለን እንሰራለን ቀምሰን እናቀምሳለን ወደዛ ስለዚህ እንሂድ መልካም እሺ አለባበስ ራሱ የሞል ነው በከተማችን ትልቁ የሆነው ሴንቸሪ ሞል ውስጥ ነው የምንገኘው አይደል? አዎ። ምንድነው ያመጣን የሚለውን እስኪ ንገሪልኝ። ያው ብዙ ጊዜ እንግዲህ በኩሽና ሰዓታችን ምግብ እያበሰልን ነበር ምን በለው ተባባሪ ሼፍ እጭ ሆነ ነበር ለተወሰነ ጊዜ። አዎ። ዛሬ ደግሞ ሴንቸሪ ሞል መተናል በተለየ መልኩ ፉርቱር የሚባል ነገር አለ። ወይም ደግሞ የተለያዩ ምግብ ቤቶች እየሄድን አሁን እዚህ የምንገኝበት ቦታ ላይ ፉድ ኮርት ይባላል። 3 4 ምግብ ቤቶች አሉ። እነሱ ጋር እየገባን ደግሞ ምግብ መስራት ሳይሆን መቅመስ ዛሬ መቅመስ ማጣጣም ሰምታችኋል መልሱን ነግራችኋለን እንዴ እኔ ያለች ብሩክታይት ነች መስራት የለም ተብሏል በቃ ታጥማን ብቻ አችን ታጥን ቁጭ ነው ምን ለዛ ዛሬ መልካም እንግባ ወደዛ እንፈራ እና ሰላም እንደምን አለ? ሰላም ነው? አማን ነው? እንታወቀ ዮሐንስ ይባላል። ዮሐንስ እንግዲህ ዛሬ ያው ምግብ ልንቀምስ ነው የመጣ ነው የተለያየ ምግቦች እንዳሉ ሰምተናል። አዎ። ስለ ሬስቶራንቱ የተወሰነ ነገር እስኪ ንገረን አንተ። አብዚህ ጋር እንግዲህ አዲስ የከፈተ ነው ነው? እሺ። በጣም መስራት ብንፈልገው እንደ ሰብ ወይ አይነት ሳንድዊቾች ነው የሚያሰሩ ነው። በተወሰነ ደረጃ ስራ ጀምረናል። ይሄን ማየት ትችላላችሁ። ዛ ያበሻ አለ እዚህ የፈረንጅ ዛሬ መስራት የለም እንደተባባል ነው አይደል? ዛሬ መስራት የለም መቅመስ ነው። ወደ ኋላም ደግሞ ሌሎች ምግብ ቤቶች አሉ አይደል? እንግዲህ እዚህ ሴንቸሪ ፉድ ኮርት ላይ የተለያዩ ሬስቶራንቶች አሉ። አንደኛው ይሄ ሰቦ ያልኩት ነው። ዋኒት ደሞ ሬስቶራንት አለ። ይሄ ያበሻ ምስተናገድበት ነው። ቺክን ሃት አለ፣ ሊትል ቻይና አለ። የተለያየ ምግብ አይነቶች አሉ። እንደዚሁም ደግሞ አይስክሬም ትኩስ ነገሮችም አሉ። ያልተለመደ አይነት ነገር ነው። በአንድ ሞልስ ወይም በአንድ ቦታ ላይ አንድ ፍሎር ላይ ብዙ የተለያየ ምግብ አማራጮች አንድ ቦታ ላይ ስትቀመጥ ብዙ ጊዜ ወይ ያበሻ ወይ ደሞ የፈረንጅ ነው ሁለት አንዱ አማርጣ ነው ልትበላም ይችላል። አንድ ቦታ ላይ ተቀምጦ ትኩስ ነገሩንም ያበሻውንም የፈረንጁንም የቻይና ምግብ ደግሞ አንድ ላይ ማግኘቱ በጣም ደስ ይላል። ስለዚህ ዛሬ አንበላ ቁጭ እንላለን። ቤታቸው ያለውን ስፔሻል ነገር ታመጡልናላችሁ። መቅመስ ነው መቅመስ መቅመስ ነገር አለ። በእንግሊዝ ጨዋታ ነው የመጣ ነው። አረፍ እንግዲህ ዛሬ መመገብ ነው መመገብ ዋኒቲ ማለት እንግዲህ ዋና ከሚለው ነው ሲቆላመጥ ማለት ነው። ዋና ዋኒት እንዳራዳ ቋንቋ እንደማለት ነው። ዋና እና እናቴ ደግሞ የምትጠራኝ ዋኒት ይብላ ነው። በዛ አጋጣሚ ነው በዛ ምክንያት ነው እንደዚህ ተባለ። ዋኒት የት ይሻላል ታዲያ? ከዋኒት ከዋኒት የሚመርጥላችሁ እንግዲህ ዋኒት ስፔሻል አለ። ከሁሉም አይነት ነው ያለው። በጣም ቆንጆ ነው። እንደምትወዱት እርግጠኛ ነኝ።
ዋንት ስፔሻል ሱን ይዛለን። ከዚህ ከፈረንጁስ ምን እንብረጥ? ምንድነው ያለው? የቤቱን ስፔሻል አንተ ስለምታውቀው? አዎ፣ ከፈረንጁ ደግሞ ምን እንትን እንበርጥላችኋለሁ። ስፔሻል ቺክን በርገር ሞላ አርገ ነው ጉር ነው መንሳር። እዚህ ጋር መቼና ምግቦችም አሉ። አዎ፣ ይሄ እኮ የመጨረሻም ሬስቶራንት ይቻላል። እዚህ ጋር በጣም ብዙ ካለርፉል ካለርፉል ነገሮች ነው የሚታዩት። አዎ፣ ከዚህ ውስጥ እንግዲህ አንቺ ነሽ የምታገኝ የቻይናው ምግብ ፕሪፌት የቻይና ነው ያለው። ይሁን እሺ፣ አንቺ ነሽ የምትመርጭልኝ። እዛ ጋር ኑድል ይታየኛል። ኑድል በጣም ያምራል። ስለዚህ የቢፍ ኑድል ከስጋ የተሰራ ኑድል እና እዛ ጋር ደግሞ ራይስ ይታየኛል። ሩዝ በፊሽ አጠገባ የምትጠጣ ነገር አለ? አዎ፣ ሞሂቶ አለ። ሞሂቶ ነች። አዎ፣ በጥቁርም አለ፣ በእንደዚህ ሎሚ ከለር በሚመስልም አለ። ስለዚህ አንዳንድ ሞሂቶም ቢመጣ ሞሂቶ ምንድን ነች አብረን እናያታለን። እንግዲህ በናፍቆት ነው የምንጠብቀው ምግቡ። ሁሉም በቅደም ተከተል ይመጣላቸዋል። መርሃም በጣም እናመሰግናለን። እናመሰግናለን። እንዴት ነው ነገሩ? ምን ነገር የለም። የሌለ ነገር የለም። አይ ሁሉ ለሁለት ሰው ነው። ምን ጥያቄ ይመጣል? ምን ይችላል? እንግዲህ ይሄ 18 ስፔሻል ሆኖ አዎ፣ ማህበራዊ የሚመስልም ነገር አለ አይደል? የሌለው ነገር የለም። አዎ፣ እዚህ ሽሮ አለ። ይሄ ጎመን በስጋ አይደል? አዎ፣ ጎመን በስጋ። እቺ እንቁላል ፍርፍር ናት። ያው ስፔሻል ሲሆን እንቁላል አላት። እሺ፣ እስቲ ምታቂ ምታቂ። ደግሞ የባለ ይሄ ደግሞ ጎረድ ጎረድ ነው። ጎረድ ጎረድ። አዎ፣ ስጋ ደግሞ ጥብስ አለ። አዎ፣ ያው ዋናው ዶሮ ነው። አዎ፣ ስጋ ክትፏለች። ስጋ ልጫ ፍርፍር አለ። ክትፏ ከዶሮና ከአይብ ልጀምር። እስቲ ከክትፏ ልጀምር። ይሄ ዋና ምግብ ነው። በቃ ትክክል ፈታለ። እሺ፣ እኔ አሁን ያስኩት ለምን መሰለሽ? እዚህ ትንሽ ያቃጠለኝ ማርከሻ ደግሞ አለው ቅቅሉ። በና ተይዟል፣ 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 ተይዟል። እንዴት ነው ተመቸህ? የተመጣጠነ ነው፣ ጨውም፣ ቅባቱ፣ ሁሉ ነገሩ በጣም የተመጣጠነ ነው። እንግዲህ እንደዚህ አይነት ባላቸው ሀገርኛ ምግቦች ነው የጀመርነው። መጀመሪያ ከምናውቃቸው ምግቦች እንጀምር ብለን ሰውነታችን ከሚያውቀው፣ ከዛ ደግሞ ወደ ፈረንጅ ምግቦች እንሄዳለን። ይቀጥላል። ቻይና ነው ማለት እንዴ? ታዲያ እነ ሞይቱ አሉ፣ እነ ሞይቱ አሉ። ብዙ ነገር አለ። ማባያ ያስፈልጋል። ማባያ ያስፈልጋል። ትንሽ ቃጠል የሚያደርግ ነገር ካልወሰድን በጣም ይሄ ነው ቃጠል የሚለው። እሺ፣ ለስለስ አለ። ካቻ። እሺ፣ ካቻ ቢሆንልሽ የሚያቃጥል ሳይሻል ይቀር። በደንብ ለመብላት አፒታይቱ የሚከፍት እውነትሽን ነው። የሚያቃጥል ነገር ነው። ሻወርማ ሽንሰንት ከመሻት እና አቤት በርገሩ እንዴት ነው የሚሆነው? ከባድ ነው፣ ከባድ ነው። ¿Dónde me soñé?
እና የቂጣው አበሳሰል በጣም አሪፍ ነው። ውስጥ ያሉት ነገሮች በአጠቃላይ ሽንኩርት አለው፣ ሰላጣ አለው፣ ቺዝ አለው፣ ቺክን አለው፣ ቲማቲም አለው። የሌለው ነገር የለም። በጣም ይጣፍጣል። በጣም ትኩስ ነው። የቂጣው አበሳሰል ደግሞ በጣም በጣም አሪፍ። ከለሩ ራሱ ከለሩም ሲታይ ብሉኝ ብሉኝ ይላል። በጣም ቆንጆ ነው። እዚህ ጋርም እኮ ሌላ ምግብ አለ። በጣም እንዴ! አሁን እኔ በርገሩን እንዴት ብዬ ልገልጸዋለሁ? ቃላት የለኝም የሚለው እውነት እውነት። እንደዚህ አይነት በርገር አይታችኋል? ግን ከእንዴት ይሻላል? እንዴት አድርጌ ከምነግራችሁ አንድ ደግመውስ አይሻልም? እንደዛ አይሻልም? ይሻላል፣ ይሻላል፣ ይሻላል። የፈረንጅ ዶሮ እንደዚህ ነገር ስጋም ስላለው ውስጡ ብዙ ጊዜ በወጥ ውስጥ በተለያየ ነገር ውስጥ ልንቀምሰው እንችላለን። ግን ከላይ በዱቄት ተደርጎ እንደዚህ ደግሞ ሲጠበስ በጣም የተለየ ጣዕም ያለው በጣም አፖስቶል ጣፋጭ ነው፣ በጣም አሪፍ። አሁን እንግዲህ ሊትል ቻይና ምግብ ነው የሚቀረው። የቻይና ምግብ ነው የሚቀረው፣ ፊሽ ሲዝሊንግ እና የቺከን ኑድል ነው የሚቀረው። ስለዚህ አንዳንድ እንከፋፈላለን። ዛሬ መቼም ስራ ነው፣ በቃ ወጥረን ያዝን ምግብ ወጥረን ምግባችን ገቡ። እንዴት ነሽ እህታችን? አማን ነው? በቻይንኛ ነው ሰላም የሚባለው እዚህ? ኒሃ ኒሃ። በጣም ነው የምንሰግናለን። ያንተ አሁን ፊሽ ሲዝሊንግ ነው? ፊሽ ሲዝሊንግ በሩዝ ማለት ነው። ይሄ ደግሞ ቢፍ ኑድል ነው። ቢፍ ኑድል። እዚህ ጋር ስጋ አለ፣ ኑድሉ አለ። የቻይና ምግብ ነው እንግዲህ። እንሞክረው እንሞክረው። ሩዙ ራሱ በጣም አይደለም የበሰለው። አይደለም? አዎ በጣም አይደለም የበሰለው። ከተለመደው አይነት ወጣ ያለ ነው። እንደገና ቅመማ ቅመሞቹ ጋር አብሮ ሲሆን በጣም ውብ ነው። ያቀመሰው ከአሳው ጋር ኑድሉም በጣም አሪፍ ነው። ቢፉንም ቀምሻለሁ፣ በጣም ቆንጆ ነው። በተለይ የሶስ ሲደረግ ደግሞ በቃ ቃጠል እያደረገ እንዳልከው፣ ትኩስም ደግሞ ስለሆነ የሚያቃጠል ግን የሚጣፍጥ የራሱ የሆነ ጣዕም አለው። ግን እዚህ ጋር ሞሂቷችን የሚያዛችን ጥሩ ነው። ከዚህ ያለ መጠጥ ያስፈልጋል። ከዚህ ጋር ማብረጃ ተቃጥለን ነበር። ሞይቶ ማብረጃ አሪፍ ነው። ምን መሰለሽ፣ አሳው ራሱ ደረቅ ብሎ ነው የተጠበሰው። ቅባት አልበዛበት፣ ምን አልበዛበት። በጣም በጣም ተስማሚ። በጣም ቃሪዋስ ቃሪዋን ነው እንጂ ቀዩን ቃሪያ ቅመስ እንዳት እንዲቀመስ ከሆነ የተቀመጠው አቦታይ እኔም ጋር አለ። እኔም ቀምሰዋለሁ፣ አንተም ቅመሰው። በቀያ ቃሪያ ግን ደስ የሚለው የኔ የፈረንጅ ቃሪያ ነው፣ አያቃጥልም። ይኸው በቀዩ ቃሪያ ያው ቃሪያ አለ እዚህ ውስጥ። ጉድ ፈላ። አንድ ዋው! እንደፈራሁት አያቃጥልም። እንደፈራሁት አይደለም። እንደውም ቃሪያው ራሱ ትንሽ ጠንከር ማለቱ ያባላል፣ ውስጥ ያባላል። በጣም የተለየ ቴስት ነው ያለው። ለማንኛውም ኢትዮጵያ የሚሆን አመጋገብ ነው። ውስጥ ያሉት በጣም የተለየ ከኢትዮጵያውያን ባህል የተለየ ነገር ብዙ የለውም። ያ ማለት ማንኛውም ሰው እንዲበላ የሚጋብዝ ነው። የቻይና ሬስቶራንት ወይም የቻይና ምግብ ሲባል እንድናርቀው ሳይሆን እንደውም የበለጠ እንድንቀርበው ነው የሚያደርገው። የበለጠ እንድንቀርበው ነው የሚያደርገው። በጣም እንፈራለን አይደለ? የቻይና ወይም የተለያየ ሀገር ምግብ ሲባል የእኛ ባህል ወይም የእኛ ማህበረሰብ ከሚበላቸው ነገሮች ውጭ የሚበሉ ነገሮች ያሉ ይመስለናል። ግን
እንደዚህ አይነትም እኛ ከመንበላቸው ነገሮች ጋር የተመሳሰሉ ነገሮች አሉ። ጣሙም ደግሞ በጣምም ከኛ ይራቀ አይደለም፣ በጣም ይጣፍጣል። የመጣችሁ ሞክሩት። በጣም አሁን ምትቀርም ወይታችንን ቺርስ አድርገን እያለን ሁለታችንም ቻይና ሞሂቶ አፖሶል ቢስንካ ቅዝቃዜው ራሱ ውስጡ ደግሞ ሎሚ ያለው ናን አለው ስኳር አለው በጣም ይጣፍጣል። በተለይ ብለናቸው ጣማቸው እኮ በጣም የተራራቀ ነገሮች ናቸው። ያበሻ ምግብም የሚያቃጥልም ነገር አለው የሆነ ነገርም አለው። እኛ የራሳችን ጣም አለ፣ የፈረንጁ ምግብም ላይ ያየነው የቻይና ምግብም ላይ ተመሳሳይም ናቸው። ከዛም የሚለያዩበትም ነገር አለ። ሁሉም በጣም ቆንጆ ናቸው። አሁን ግን እዚጋ ቀዝቃዛ ነገር ጠጣል። እውነት ነው። አሁን ይህናሉ ፉድ ኮርት ነው፣ የተለያየ ነው ምግብ በላል። የምንዘጋው ታዲያ በትኩስ ነገር ነው። ቡናችን ደግሞ እየጠጣ ሀገርኛ ቡና ምናልስ ሀገርኛ ቡና ሀገርኛ ቡና ብላለች። ጨስ ጨሳለን ተመራርቀን እንጨርሳለን። ቆንጆ ቆይታ ነው ያደረግነው። የተለያዩ ምግቦችን በልተናል አይደል? አዎ። በአንድ ቦታ ላይ እንግዲህ ሁሉም ምግብ አንድ ላይ እንደተሰበሰበ ደስ ይላል። ምክንያቱም ሰው መብላት የሚፈልገው ነገር አማርጦ አማራጭ ምግብ ሲበላ በጣም ደስ ይላል። እውነት በተለይ እንግዳ ለመጋበዝ በጣም ይመቻል። አዎ። ምን ይሻላል? ምን ይሻላል? ከየት ይሻላል? በዛ ላይ ራስን የምታስተናግድበት ስለዚህ እሱንም መማሪያም ይሆናል። ራሳችን እየሄድን ስለምናስተናግድ ተጠቃሚዎች ብዙ ጊዜ አስተናጋጅ አይኖርም፣ ራሳቸውን ሄደው ሲያስተናግዱ እሱም አንድ የተለየ ኤክስፒሪየንስ ነው። ትክክል ነው። እዚህ እንግዲህ ያው የምናስተናግደው ሰዎች ራሳቸውን ነው የሚያስተናግዱት። ሌላ ጊዜ ያው እናንተ እንደተስተናገዳችሁት እንዳይጠብቁ በማለት ነው። እንደገና ቦታው ደግሞ የሚገኘው ሴንቸሪ ሞል ላይ ስድስተኛ ፎቅ ላይ ነው ያለ ነው። ያው የተለያዩ ድርጅቶች አሉ። ዋኒቲ አንዱ ነው። የፈረንጁንም የአበሻውንም አይታችሁታል። ቺክን ሀት አለ፣ ሊትል ቻይና አይስክሬም አለ፣ ካፌ አለ፣ ሁሉም ነገር የተሟላ ነው። እንግዲህ ደግማችሁንም በጣም ተመችቶናል። ዋኒቲ ያው እንግዲህ እናተ እንደዛ እያሉ እንደሚጠሩ ሰምተን ሰው አንዳንድ ሰዎች እንደዛ ያወጣል አይደል ስማቸው። ቆንጆ ቡና ነው እናት። እናመሰግናለን። ጥሩ ቡና ብለናል። በጣም ወደናል። እንግዲህ ዮሐንስ አሪፍ ቆይታ ነው ያደረግነው በዚህ በዛሬ የፉድ ቱር ወይም ደግሞ የምግብ ጉብኝታችን። በጣም በርካታ ነገሮችን ያየ ነው። ትልቁ ነገር በተለይ በቤተሰብ አንድ ላይ ሰዎች ሰብሰብ ብሎ ሲመጡ እንግዳ ለመጋበዝ እንደዚህ አይነት ቦታዎች በጣም ምቹ ናቸው፣ ያልተለመዱ ናቸው። ብዙ ጊዜ አንድ ቤት ውስጥ ያለው የሆነ አይነት ምግብ ይሆናል፣ ሁለት ሶስትም ቢሆን ከዛ መውጣት አይቻልም። እንደነዚህ አይነት ነገሮች ግን አንድ ቦታ መገኘታቸው ብዙ እድል ይሰጣል። ሰዎች እንደየፍላጎታቸው በተለይ እዚህ ሞል ላይ ለብዙ ነገር የሚመጡ ሰዎች አሉ። በዚሁ ደግሞ ጎራ ብላ ምራባ እንግዲህ ይህን ያህል ካልን በጣም ብዙ ምግብ ነው የበላ ነገር ስገባ ኪሎ መለካት ነበረብን ነበረብን ስንቻ ነው የቀረን ነገር። በእውነት በጣም ቆይታ ጥሩ ቆይታ ነው ያደረግነው። የዛሬ እንግዲህ የምግብ እይታችን ወይም ደግሞ የምግብ ጉብኝታችን ሳንሰራ እንግዲህ እየቀመስን ነው የነበረው። ሁሉም በጣም ተስማምቶናል። የዛሬ ቅዳሜ ከሰዓት የኩሽና ሰዓት እንግዲህ ይህን ይመስል ነበረ። ወደ ስቱዲዮ እንመለሳለን። አብራችሁ ቆዩ። መልካም